ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለፈጣሪ ለምድሩም ለሰማውም ክብር እሱ ይክበር። እኔ ኢየሱስ እና እችን ልናገር ለጌታ ከፍ ያለ እልልታ ስጡ። እኚህ እናት በጣም አስገራሚ ምስክርነት አላቸው። አሜን። ጌታ ሆይ እኔ የዛሬ 3 አመት ነበር እዚህ ቤት የመጣሁት። ደስታ ደገፉ ካርሲ ሮቤ ነኝ፣ ግን እዚህ ሀገር ነው የመጣሁት። በህመም ምክንያት ነው የወጣሁት። እዚህ ግን ያው ልጆቼ ጋር ነው ያለሁት። ህመሜ በጣም ለጊዜው አስፈሪ ነበር። ነርብ ነው፣ ፓራላይዝ ሆኗል። አንዴ ስኳር ነው፣ አንዴ አጥንት መንሸራተት ነው ብለውኝ ከኃይለ ማርያም ማሞ እስከ ጥቁር አንበሳ ስመላለስ ለአንድ አመት ልጄ ሲያመላለሰኝ፣ በመጨረሻ ያው ቀዶ ጠገና አገኘው፣ አልጋ ተፈቀደልኝ። አልጋ ስፈቀድ አልጋ የለም ለጊዜው፣ 6 ወር ድረስ አልጋ ቶሎ አይጋባም ጠብቂ ስሉኝ ልጄ እዚሁ ነው ያለው። ያዩም ሰዎች አሉ እዚህ ቤት። ስመጣ በዱላ በቅፍ ነው የምሄደው፣ እንደዚህም ቆሜ አይደለም። እና አሳያለሁ እግዚአብሔርን ክብር። ከዛ ስሰጡኝ ያው አልጋ ቶሎ አልደረሰኝም። እኔም ኦርቶዶክስ ነኝ፣ በምንም አይነት በዚህ ሃይማኖት አልድንም አልፈልግም ብዬ ስከራከር፣ የወንድሜ ልጅ እዚህ 105 ነች፣ ነይ እስቲ ግድ የለሽም፣ ጌታ ሁሉም ጋር አንድ ነው፣ መድኃኔዓለም አንድ ነው፣ በየትኛውም ቦታ እግዚአብሔር አንድ ነው፣ ነይ እስቲ እመኝና ተቀበይ አለችኝ። እንዱ ደስ ሳይለኝ መጣው። እግዚአብሔር ይክበር፣ የእግዚአብሔርን ክብር መናገር አለብኝ ብዬ ነው። ይክበር ይንገስ ለዘላለም፣ አሁንም ከፍ ይበል። የእኔ አባ እያረገልኝ ለሁሉ ቤት ይግባ ለማለት ነው ይሄንን የምናገረው። እና ይክበር የእኔ ንጉስ። እኔ በችግር ምክንያት ቆየው ለ6 ወር የአልጋ ሳይደርሴ፣ ልክ እኔ እዚህ መጥቼ ጌታን ተቀብዬ በሳምንቱ ስልክ ተደወለ ለልጄ፣ ቶሎ ዛሀትና እናት አልጋ ተጋብቷልና ትተኛ ብርሽን ትደረግ። ያውም ቀዶ ጠገና 2 ቦታ ነው፣ አንድ እዚህ አንገቴ በታች አንድ እዚህ ወገቤ ላይ ነው። በቅድሚያ የአንገቷ ይደረግ። ብቆይ 3 ወር ነው ብትቆይ አትቆይም ብሎ ነው ፈረንጁ። ፈረንጁ እኮ ነው ያውም አበሻ ሳይሆን የመረመረኝ። የኔ ኢየሱስ ፈረንጅ አበሻ ሳይል ቀድሞ ሰራ። ሃሌሉያ! ኢየሱስ ይባረክ። የሚገርም ነው። ሰራ የኔ ንጉስ። እቺ እናት ስትመጣ ተሸክሞ ነው ያመጣዋት። እግሯ መራመድ አይችልም። እግሯ ሽባ ነበረ፣ ተይዛ ነው የመጣችው። እና እዚህ ስትመጣ በእውነት ብዙ ሰዎች ነበሩና በጣም የምታሳዝን እናት ነበረች። ምንም መነቃነቅ አትችልም ከቦታዋ። እግሯ ከጀርባዋ ጀምሮ ሽባ ሆነዋል። ኢየሱስ ግን ታምረኛ አምላክ ነው። እስኪ ባክሽን እንደው ተራመጅና አሳየኝ። ወደዛ ተራመጅ። ይኸው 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 ነይ ወደዚህ። እሺ የመጀመሪያዬን ማሜን ላሳይ። እስቲ ባክሽን ትዝ የሚልሽን በዚህ ጋር ሁኝና እንዴት እንደምትሄድ እስቲ። አንድ ሰው ያስፈልገኛል። እሺ። በእጄ ዱላ ያስፈልገኛል። አንድ ሰው ይዘሽ፣ አንድ ሰው ዱላ። እሺ። በሶስት እግር ነው። በሶስት እግር። አዎ። እንግዲህ ያው ያየኛል። እንዲህ መሃል አለ። እንደዚህ ማስፈሻሽ እንደውም አትራመጅም። እንዲህ አልሄድም። እግርሽ ከእግርሽ ጋር አይገናኝም። አልሄድም። ይሄን ተጭኜ ነው፣ በዚህ ተጭኜ ነው። ተጋሪ ያወረደች ሰው አለ እዚህ ውስጥ፣ አሁንም አለ ያ ሰው። ለአራት ነው ያወረዱኝ። ተጋሪ ለአራት ነው ያወረዱኝ። በእውነት ያ ሰው ማነው ስሙ? ማይዋሽ ቤት ነው። ማነው ስሙ? ታደሰ ነው። ማነው ረዘም ያለው ሰውዬ? ጠና ያለው ትልቅ ሰው። ትልቅ ሰው ነው። ጋሽ ታዴ ይሆናሉ። ይኖራሉ እንዴ? እሳቸው መሰሉ ተጋሪ ያወረዱኝ። ኢየሱስ የተባረክ ይሆን። እዚህ ከጋሪ ያወረዷቸው ሰዎች ቢኖሩ ደስ ይለናል በጣም። ኦኬ ኦኬ ኦኬ። እስኪ አሁን ግን ተራመጅ እንደው አንዴ እንደ እስቲ ለጌታ ክብር ስጡ። ኢየሱስ ክርስቶስ ይችላል። ሃሌሉያ! የፈታት ጌታ የተባረከ ይሁን። ተመለሽና ሂጂ እስቲ ወደዛ። እንደገና ለጌታ ለኢየሱስ ክርስቶስ ክብር እልልታ አምጡ። ያው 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 ተነሱ፣ ቁሙና አጨብጭቡ። ዛሬ ለአንድ ሰው ታምራት ይሆናል። ኢየሱስ ክርስቶስ ያደርጋል፣ ይችላል። አዳኝ ነው፣ ፈዋሽ ነው። ለጌታ ከፍ ያለ ክብር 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 ክብር። ከዚህ በላይ እልልታና ጭብጨባ። ሃሌሉያ! ኢየሱስ ጌታ ነው። እስኪ አንድ ሰው ኢየሱስ ጌታ ነው ይበል። የጌቶች ጌታ ነው ይበል። ሃሌሉያ! አሜን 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 አሜን። እግዚአብሔር ይባረክ። አጨብጭቡና ተቀመጡ። ዋው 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 ዋው። እግዚአብሔር የተመሰገነ ይሁን። የመጨረሻ ፋይል ልናገር። አልጋው ተፈቀደልኝ፣
ናይዛት 10 ሰዓት ድረስ አለ ልጅም ልጄ ከትምርት ቤት ተጠርቶ ልወስደኝ ማጣ እኔ 105 ነኝ ያለሁት ወንድሜ ቤት ልጅቷ እንዴት ነው ድስርክ ተደውሏል አልጋው ተጋብቷል ነይ ተብለሻል ተጃለሽ ስትለኝ ሄድ አልኳት ሄድ አልኩት ልጄ ኢየሱስ ቀድሞ ኦፕሬሽን አርጎኛል እኔ ቀዶ ጠገናቀል ው ኢየሱስ ቀድሟል ስለዚህ ቢላ አይነካኝም ማለት አያያችሁ አርጎኛልና ፋይላችሁ ዝጉቡ እኔ አልመጣም አልኳቸው አረ ለኢየሱስ ክብር አንዳማኝ ሰው ዛሬ ታምራት ይሆንለታል ሃሌሉያ ያድናል ኢየሱስ ያድናል ያድናል እኔ ኢየሱስ እምነት ብቻ ነው እኔ ጌታ አባቴ ይባረክ ለዘላለም ከፍ ይበል ያንን ወዳው ደወለና ልጁ ዶክተሩ የልጄ ጓደኛ ነው አብሮ ተምሮ ነው ተመርቆ የኔ ልጅ ወደ መምህርነት እሱ ዶክተር አገኘ እንዴት ይቀራሉ አልጋ ተፈቅዶ አረዛቸውና አያ በጭራሽ ቀድሞኛላ ኢየሱስ ይለካ 6 ወር ሙሉ 6 ወር ሙሉ ያቆየ ይለካ እልልታ ለጌታ የናዝሬቱ ኢየሱስ ይባረክ 6 ወር ሙሉ ምላጭ እንዳይነካኝ ነው ጌታ የቤተሽ 80 ሺህ ብር የማይዋሽ የማይካር ሸጨ ሆስፒታል ሃይለማርያም ሙ የግል ሆስፒታል ጥቁር አንበሳ ምን ቀረኝ በታክሲ 300 እየከፈልኩል አንድ ሰው ጨረሰ ብር ሰይጣን በላው አላወኩም ነበር ወዲ በመጣው ኖሮ ይሄ ሁሉ ብር አልበላ እዚህ ነበር ለጌታ ቤት ምሳራ ወይ ምራዳው አቅሜናል ሰይ ለጌታ ክብር ኦ ለኢየሱስ ክብር ስጡ የሚገርም ምስክርነት ነው እግዚአብሔር አምላክ የተባረከ ይሁን በእውነት ድንቅ ነው ጌታ አሁንም ጌታ ትልቅ ይሁን ሃሌሉያ አረው ዳን ባጋጣሚ ወደ ልጆቼ ጋር ገረማራም ሄርኩ አልመጣውም አልመሰከርኩም ባለፈ እዚህ መጣው ለምስክርነት ባለቀ ሰዓት ነው የመጣሁት ለሳምንት ነው ብልህኝ ቀጠርከኝ እግዚአብሔር ሰው ቀጠረኝ ለሳምንትም አልመጣው ተመልሼ ሄርኩ ጌታ ግን በህልም ምን ጊዜም እዚህ ቤት ነው የሚያሳድረኝ ስሙ ይባረክ ነው ጌታ የተራመድኩበት ቤት ሄርኩበት ቤት ነው ሁሉም ይራመድ ኢየሱስ ይባረክ ሁሉም ይራመድ እስጆቻችሁን ዘርጉ ጌታ ይባረክ ዘርጉ ወደኝናት እግዚአብሔር በሉ ተአምራት አርጎልሻል አሜን ይሄ ተአምራት አሜን ለዘላለም አሜን ይሸከምሻል አሜን እግሮችሽ በሉ አሜን ሽባ ይሆኑ አይሆኑ ተፈተሻል አሜን ኢየሱስ አሜን ክርስቶስ በሉ ኢየሱስ ደርሶልሻል አሜን ዘመንሽ ተባርኳል አሜን በኢየሱስ ስም አሜን አሜን እልልታ እየሰጠች ለጌታ ለኢየሱስ ክርስቶስ ክብር እግዚአብሔር ይባርኮት ማማ ጌታ ኢየሱስ እያጨበጨባችሁ ሸኙዋቸው አንዴ እግዚአብሔር ሰው ልባርከው እሺ ከነ ቤተሰብ ከነ ልጆች ከነ አገሩ ከነ ምድሩ ልባርክ እናታችሁ ነኝ እኔ ትልቅ ሰው ነኝ እግዚአብሔር አሁንም ወይ በሁሉም ላይ ጸጋ በረከቱን እንደሰጠ አንተ ለዘላለም ዓለም ጸጋ በረከቱን ይስጥህ አሜን አሁንም በከፍታ ለከፍታ ይጨምርልህ አሜን ቤተሰቦች ልጆች ይደጉ ትልቅ ይሁኑ አሜን የሁሉ ፈውስ አባት ሁንልኝ አሜን ልጄ ተባረክ አሜን ለዘላለም ከፍ ባሉ ዘመናችሁ ሁሉ ይባረክ አሜን እንደኔ ታሰረ ሁሉ ይፈታ ኢየሱስ ክርስቶስ ይባረክ በእውነት ለጌታ ከፍ ያለ ልልታ ያለው ሰው እግዚአብሔር ይባረክ አጨብጭቡላችሁ ለኝናት ለሁላችን እናት ይሆናሉ እግዚአብሔር ይባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ